በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ የተከበራችሁ እና የተወደዳችሁ የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራምን በየጊዜው የምትከታተሉና የዚህ የተቀደሰው ፕሮግራማችን አባላት የሆናችሁ ኦርቶዶክሳውያን ወገኖቼ ከሁሉ በማስቀደም በያላችሁበት ሰላም እላችኋለሁ። የእግዚአብሔር ቅዱስ ፈቃድ ከእናንተ ጋር ይሁን። በዚህ በተቀደሰው ፕሮግራማችን ዘወትር የሚተላለፈውን ልዩ ልዩ መንፈሳዊ ትምህርትና የምክር አገልግሎት እንድንከታተል እንድንነጋገር ይህንን ጊዜ የፈቀደና ያዘጋጀልን የሁሉ ባለቤት አምላክ እግዚአብሔር ይመስገን። እንደተለመደው ይህ ክፍለ ጊዜ ጥያቄዎች ቀርበውልን መልስ የምንሰጥበት ክፍለ ጊዜ እንደመሆኑ መጠን አሁንም አንድ አባላችን ስለ ምስጢረ ጥምቀት ጠይቀውናል። እኛም እንደ እግዚአብሔር በጎ ሐሳብና እንደ እሱ እርዳታ የሚከተለውን መልእክት ለሁላችሁም እንዲደርሳችሁ አድርገናል። ነቅታችሁ እና ተግታችሁ እንድትከታተሉ በእግዚአብሔር ስም አደራ አላችኋለሁ። ጥያቄው እንዲህ ይላል፣ የጥምቀት አይነቶች በዝርዝር አብራሩ። ከመጽሐፍ ቅዱስ ጥቅስ ጋር መጠመቅ ማለት ምን ማለት ነው? ስነ ስርዓቱስ እንዴት ነው? ለምንስ መጠመቅ ያ አስፈለገ? ይላል ጥያቄው። ይህንን የጥያቄ ሀሳብ መነሻ በማድረግ እንደው ስለ ምስጢረ ጥምቀት መጠነኛ የሆነ ግንዛቤ እንዲኖረን አንዳንድ ጠቃሚ መጽሐፍ ቅዱሳዊ ሀሳቦችን ወደ እናንተ ለማድረስ እወዳለሁ። እንደተባለውም ጥያቄው ስለ ምስጢረ ጥምቀት የተጠየቀ ጥያቄ ነውና የትምህርታችንም ዋና ርዕስ መሆን ያለበት መነጋገሪያ ሀሳብ መሆን ያለበት ምስጢረ ጥምቀት ነው፣ ወይም ስለ ስርዓተ ጥምቀት ነው። ባጭሩ ጥምቀት ትርጉም አለው፣ ምስጢር አለው። ለምን እንዳስፈለገ ምክንያት አለው። ጥምቀት ወደ ተግባር ወይም ወደ ድርጊት ሲገለጽ ማጥመቅ ማለት ወይም መጠመቅ ማለት መነከር፣ መዘፈቅ፣ ውሃ ውስጥ ገብቶ መውጣት፣ በውሃ ውስጥ መቀበር ወይም በውሃ ውስጥ ተዘፍቆ ተቀብሮ ተነክሮ መውጣት ወይም የማይቋረጥ ውሃ በላያችን ላይ መፍሰስ። ይህ ደግሞ በራሳችን ፈቃድ በራሳችን ጊዜ ባህር ውስጥ ወራጅ ውሃ ውስጥ ኮሬ ውሃ ውስጥ መዘፈቅን መነከርን ከባህሩ ወይም ደግሞ ከውሃ ውስጥ መግባትን በውሃ ውስጥ መቀበርን ወይም ሰዎች በእኛ ላይ ውሃ ሲደፉብን ማየትን የሚያካትት ሳይሆን ይህ ቃሉ እንደሚያመለክተው የሰው ልጅ የእግዚአብሔር ልጅ ለመሆን ወደ ቅድስት ቤተ ክርስቲያን መጥቶ በአብ በወልድ በመንፈስ ቅዱስ ስም ስልጣነ ክህነት ያላቸው የልጅነትን የጥምቀት ስርዓት ለመፈጸም የመንፈስ ቅዱስ ሀብት ያላቸው ካህናት ሲያጠምቁን የሚገለጽ
ቋንቋ ወይም ስንጠመቅ የሚፈጸመውን ስርዓት የሚገልጽ ነው። መነከር፣ መዘፈቅ፣ በውስጥ መግባት፣ በውስጥ ገብቶ መቀበር እና ከውሃ መውጣት ወይም በላያችን ላይ ካህኑ የሚያፈሰውን ውሃ የሚያሳይ ነው። ምስጢር የተባለበት ከስላሴ ልጅነት የምናገኝበት ከእግዚአብሔር እንደተወለድነን ሁሉ የማይታየው ረቂቅ የሆነው ከእግዚአብሔር የምንወለደው ልደት የልጅነት ልደት የሚገለጽበት ምስጢር ስለሆነ ምስጢር ተባለ። ምክንያቱም በዓይን የማይታይ ነው፣ የማይዳሰስ ነው፣ ስውር ነው፣ ረቂቅ ነው፣ ሀብተ መንፈስ ቅዱስ ነው። መንፈስ ቅዱስ በእኛ ላይ ሲያድር በዓይናችን ባናይም በእጃችን ባንዳስስም አካላዊ ማረጋገጫ ባይኖረንም በዚያ በሚፈጸመው ምስጢረ ጥምቀት በአብ በወልድ መንፈስ ቅዱስ ካህኑ ሲያጠምቀን እግዚአብሔር በመንፈስ ልጆች አድርጎ ወንዶችን በ40 ቀን ሴቶችን በ80 ቀን ወይም ደግሞ ከግብረ አሕዛብነት በተለያየ እድሜ ገደብ ውስጥ መጥተው የተጠመቁ ሰዎች እግዚአብሔር ልጅ የሚሆኑበት ምስጢር ነው። በእርግጠኝነት ስንጠመቅ ካህኑ ሲያጠምቀን የእግዚአብሔር ልጅ መሆናችን ምስጢር እርግጥ ስለሆነ ይሄ ምስጢር ተብሏል። ብዙ ጥልቀት ያለው ገለጻና ሀተታ ቢኖረውም አስተምሮ ቢኖረውም በአጭሩ መረዳት ያስፈልጋል። ምስጢር በባሉ ማለት ነው። ጥምቀት ለምን አስፈለገ? ወይም ጥምቀት አስፈላጊነት የመጀመሪያው ሰው አዳም እንደምናውቀው አታድግ የተባለውን አድጎ አትብላ የተባለውን ዕፀ በለስ በልቶ ትእዛዝ እግዚአብሔር አፍርሶ ከሕግ እግዚአብሔር አፈንግጦ በምክረ ዲያብሎስ ተታሎ ያችን ለሞት ያበቃቸውን ዕፀ በለስ ከበላ በኋላ የሞት ፍርድ ተፈረደበት። ሞተ ነፍስ፣ ሞተ ስጋ፣ መቃብረ መርገመ ስጋ፣ መርገመ ነፍስ፣ በነፍሱ ወደ ሲኦል መውረድን፣ በስጋው ደግሞ ወደ ሙስና መቃብር መውረድን ተፈርዶበት 5500 ዘመን ቆይቷል። እና ይህንን እንግዲህ ዲያብሎስ ጠላቱ አዳምን ከተቆራኘ በኋላ የራሱ ባሪያ፣ የራሱ አገልጋይ፣ የግብሩ ሁሉ ማስፈጸሚያ አድርጎ ያው የዲያብሎስ የመጨረሻ መደምደሚያው ሀሳቡ ድል የሚያደርግበት ስልጣኑ እኛን ማጥፋት ስለሆነ እንግዲህ አዳምንም ሔዋንንም አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ የሚል የባርነት ስማችን በእብነ ሩካቤ ጽፎ እኛም የፈረምንበት የተስማማንበት ሞታችን በጸጋ ተቀብለን 5500 ዘመን በነፍስ ወደ ሲኦል በአካለ ስጋ ወደ መቃብር ወርደን ኑረናልና ይህንን እንግዲህ በማየ ዮርዳኖስ በተጠመቀ ጊዜ ጌታ ሰይጣን በረቂቅ ጥበቡ የሰወረውን ያንን የዕዳ ደብዳቤያችን እንደደመሰሰው ቅዱስ ጳውሎስ ነግሮናል። አዎ የዕዳ መጽሐፋችን ወይም ደብዳቤያችን ደመሰሰልን። አዎ በአካለ ነፍስ ወርዶ ደግሞ ያን ጊዜ በዕለተ ዓርብ በሲኦል ውስጥ የነበረውን ሰይጣን አሁንም ደግሞ ስመ ባርነታችን ማለት ነው ሁልጊዜ ዲያብሎስ በእኛ ላይ ያሳደረውን የባርነት ግዛት ግዞት ሁሉ ነጻ ሊያወጣን ያናርጓልና ለዚህ ነው እንግዲህ ጥምቀት ያስፈለገው ማለት ሰው ሁሉ ሁለተኛ ከዋና ከመንፈስ በጥምቀት ካልተወለደ በቀር ወደ እግዚአብሔር መንግስት ይገባ ዘንድ አይችልም የሚል ለኒቆዲሞስ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ጌታ የእግዚአብሔር ልጅ የባህሪ አምላክ እንደሆነ በእውነት የሚሰራቸው ስራዎችም እግዚአብሔርነት የራሱ የባህሪው ገንዘቡ ከሆነ በስተቀር ሌላ ሊያደርገው የማይችለውን ታደርጋለና አንተ እውነትም እግዚአብሔር እንደሆን ከአምላክ እንደሆን ካምኛለሁ ብሎ በጣም በሚያስደንቅ ሁኔታ ከሕግ ምሁራን ከፈሪሳውያን ተለይቶ እሱ በማታ መጥቶ የአምላክነቱን ስለመሰከረ
እንግዲህ ኒቆዲሞስ በዚህ ሁሉ ታላቅ የአዲስ ኪዳን አማኝ ሆኖ ቢቀርብም የባሕርይ አምላክነቱን አምኖ ቢቀበልም እንኳን ግን ከእግዚአብሔር ጋር አብሮ እድል ፈንታ ይኖረው ዘንድ ጥምቀት ያስፈልግሃል ብሎ ዳግመኛ የሰው ልጅ ብሎ የሚቀረውን ነገር ሊያስተምረው ከውሃና ከመንፈስ ካልተወለደ የእግዚአብሔር መንግስት ሊወርስ እንደማይችል ወደ መንግስተ ሰማያት ሊገባ እንደማይችል ነግሮታል። ከውሃና ከመንፈስ መወለድን በውሃና በመንፈስ በመጠመቅ የእግዚአብሔር ልጅ መሆንን ራሱ ባለቤቱ ነገረው ማለት ነው። አዎ ከሶስት እስከ ስድስት እናነበው እና ዮሐንስ ወንጌል ምዕራፍ 3 ቁጥር 3 እስከ 6 ድረስ በክርስቶስ ክርስቲያን በወልድ ውሉድ የሚያሰኝ ጥምቀት ነውና ይህችንም ጥምቀት አንድ ክርስቶስ የሚመለከባት አዎ በአንዲት እውነተኛ ቀጥተኛ ሃይማኖት የሚኖርባት አቲ በሆነች በአንዲት እውነተኛ ቤተ ክርስቲያን እግዚአብሔር በሚገኝባት የክርስቶስ አማናዊ ሥጋውና ደሙ ሁሉ በሚሰዋባት የምትፈጸም እንደሆነች ይህች ጥምቀት ቅዱስ ጳውሎስ ጥምቀት አንዲት እንደሆነች አንድ አምላክ እንዳለን አንዲት ጥምቀት እንዳለችን አንዲት ቅዱስ ቤተ ክርስቲያን እንዳለበችን የማትደገም የማትሰለስም እንደሆነች ጥምቀት የማትደገም የማትከለስ እንደሆነች በኤፌሶን ለሚኖሩ ክርስቲያኖች በጻፈው መልእክቱ በኤፌሶን መልእክት ምዕራፍ 4 ቁጥር 5 ላይ አስቀምጧል። አንድ እግዚአብሔር አንድ አምላክ አለን። እግዚአብሔር አንድ ነው፣ ተከፍሎ የለበትም። አዎ ትልቅ አምላክ፣ ትንሽ አምላክ፣ መካከለኛ አምላክ የሚባል ነገር የለም። መቼም ሰይጣን የማያደርገው የማይሰራው ነገር የለምና ሰውን የማያሰጥበት መንገድ የለምና ብዙ ሰዎች በተለያየ አመለካከት የዚህ የግዙፉ ዓለም የሚዳሰሰው የሚጨበጠው ዓለም አምላክ ሌላ አምላክ እንደሆነ፣ የማይታየው የረቂቁ ፍጥረታት አምላክ ሌላ እንደሆነ፣ የጨለመው አምላክ ሌላ እንደሆነ፣ የብርሃኑ አምላክ ሌላ እንደሆነ፣ የበጎ ስራ አምላክ ሌላ እንደሆነ፣ የክፉ የሚያሰራ አምላክ ሌላ እንደሆነ እያሉ ሰይጣን የራሱን ባህሪ እየቀያየረ ሰዎችን በተለያየ መንገድ እንዲስቱ እንዲጠራጠሩ ሰማይና ምድርን እኛንም ፍጥረታት ሁሉ ሊፈጠር አንድ አምላክ ሆኖ ሳለ የአምላክነት ባህሪውም እንዴት እንደሚገለጥ ነግሮን እያለ ይህንን የማይታየውን አምላክ ደግሞ በማይታየው እሱ በሚታየው እሱ በፈጠረው በሚዳሰሰው ለሱ ሀልወት ለሱ መኖር ማለት ነው። ለሱ አምላክነት፣ ለሱ መጋቢነት፣ ለሱ ጠባቂነት፣ ለሱ ፈጣሪነት፣ ለሱ እውነተኛ አምላክነት ማረጋገጫ የሚሆኑትን ሁሉ ማስረጃዎች ፍጥረታትን አይተን እንደናምን እሱ ራሱ ባለቤቱ አስተምሮን እያለ ሰይጣን ግን እንዲህ እያለ የሰውን ልቦና እየከፋፈለ በክደት እና በኑፋቄ ማዕበሉ ውስጥ ሰውን ሁሉ የመንፈስ ረፍት እንዳያገኝ ሁልጊዜ በጥፋት እንዲቀጥል የሚያደርግበት መንገድ በጣም ብዙ ስለሆነ ነው እንጂ እግዚአብሔር አንድ አምላክ ነው፣ አንድ ጥምቀት። እንግዲህ ስለ ጥምቀት ጠያቂያችን የጥምቀት አይነቶች ይላል። በስራ በምስጢረ ጥምቀት ትምህርት ምሳሌያዊ የሆኑና አማናዊ የሆኑ የጥምቀት አይነቶች አሉ። በእነሱ እንገለጽ። ጥምቀት ለሰው ልጅ በስርዓተ ጥምቀት በምስጢረ ጥምቀት የመወለዱ ነገር ሲታሰብ ለሰው ልጅ ስትሰጥ ጥምቀት አንዲት ናት፣ እግዚአብሔር ልጅነት የምናገኝባት። ጥምቀትን ለሱ ለባለቤቱ ለክርስቶስ ደግሞ ያልት የማይደገም ሁለተኛ የማይከለስ እሱ የተጠመቃት ጥምቀት፣ ሰው ሁሉ የማይጠመቃት ጥምቀት፣ የካሳ ጥምቀት፣ የእኛን ሂሳብ የእኛን የዕዳ ደብዳቤ ሊቀድ የእኛን የ5500 የእርግማን ደብዳቤያችንን የመርገም ደብዳቤያችንን የዕዳ መጽሐፋችን የመርገም መጽሐፋችን ሊቀድልን እሱ የተጠመቀባት ጥምቀት፣ እሱ ብቻ የሚጠመቃት ሌላ ሰው የማይጠመቃት የካሳ ጥምቀት ናት። እንግዲህ በቤተ ክርስቲያናችን አስተምሮ በእርግጥ
በምሳሌ የሚገለጹ አራት የጥምቀት አይነቶች አሉ። በአማናዊ የሚገለጹ የጥምቀት አይነቶች አራት አሉ። ምን ለማለት ነው? በምሳሌነት በብሉይ ኪዳን የተፈጸሙ በቅዱስ መጽሐፍ ውስጥም የሚገኙ ምሳሌ ሆነው የቀረቡ አራቱ ጥምቀቶች በማየ አይህ ምድር ተጠምቃለች። ሐዋርያው ስለገለጸው ነው። የጥምቀት ምሳሌዎቹ ነው ስለገን ያ የጥፋት ውሃ ምድርን ሲያጥለቀልቃት የጥምቀት ምሳሌ ሆኖ ተገልጿል። ሙሴ በደመና እና በባህር እስራኤልን ይዟቸው ሲጠመቅ ያ እግራቸውን የነካው ውሃ ማለት ነው። እሱ እንደ ጥምቀት ምሳሌ የጥምቀት ምሳሌ ሆኗል። እንዲሁም ዮርዳኖስን ሲሻገሩ ካህናት ታቦቱ ታቱን አክብረው ውሃው ተከፍሎላቸው ሲሻገሩ እሱም የጥምቀት ምሳሌ ሆኗል። ደግሞ እንደገና ጥምቀተ ዮሐንስ አለ። የንስሐ ጥምቀት ዮሐንስ ያጠመቀ በብሉይ ኪዳን ስለሆነ ይህም ከጌታ መጠመቅ በፊት እኔ በኋላ ንስሐ አጠምቃችኋለሁ፣ ከእኔ በኋላ የሚመጣው በመንፈስ ቅዱስ ያጠምቃችኋል እያለ ሁሉንም ለሚመጣው ለእውነተኛው አጥማቂ ለኢየሱስ ክርስቶስ ያዘጋጀ ነበረ። የንስሐ ጥምቀት እያጠመቀ አማናዊት ለሆነችው ጥምቀት የሚያዘጋጅ እሱን መጥምቀ መለኮት ዮሐንስም የንስሐ የሚያጠምቃቸው የንስሐ ጥምቀት ሌላ አራተኛው የምሳሌ ጥምቀት ነው ማለት ነው። አራቱ አማናውያን የሚባሉት የጥምቀት አይነቶች ደግሞ የጌታችን የመድኃኒታችን ኢየሱስ ክርስቶስ ጥምቀት አለ። ጌታ የተጠመቃት ጥምቀት እሱ ሊከብርበት፣ ልጅነት ሊያገኝበት፣ ሊድንበት ሳይሆን ለእኛ እኛን ለማዳን ለእዳችን፣ ለመርገማችን፣ ለኩነኔያችን ለዚህ ሁሉ ካሳ ሊከፍልልን የእሱ ብቻ የምትሆነን ጥምቀትን መዝገበ ፍቁራን ውሉደ ፍቁራን መዝገበ ውሉድ ፍቁራን የምትባል የጌታ ጥምቀት ናት። ሁለተኛው አንባ ንሳማ ንስሐ። አዎ በበደላቸው በኃጢአታቸው የተጸጸቱ በንስሐ ሕይወት በቀኖና ተጸምደው የሚጋደሉ ስለ ራሳቸውም ኃጢአት ስለ ሰውም ኃጢአት ብቻ ሰው ሁነው የሚበድሉ የሚያጠፉ የሚሳሳቱ ሕግን የሚያፈርሱ በአዳማዊ ጠባይ ለሚመጣባቸው ስህተት ሁሉ እግዚአብሔር ይቅር እንዲላቸው በቸርነቱ በምሕረቱ እንዲያስባቸው የሚያለቅሱ አንባ ንስሐ ይባላል። ደመ ሰማዕታት ማለት ደግሞ ቅዱሳን አባቶቻችን የእግዚአብሔር ሰዎች በየዘመናቸው በክርስቶስ አምነው እሱን ዋስ ጠበቃ አድርገው ሌሎች ቅዱሳን አባቶች በሰማዕትነት ያገኙትን ዋጋ ለማግኘት ብለው ሞትን ሳይፈሩ መከራን ሳይፈሩ መከራን የተቀብለው በሰይፍ እስከ መቆረጥ፣ በእሳት እስከ መቃጠል፣ በመጋዝ እስከ መሰንጠቅ፣ እስር ቤት እስከ መታሰር ብቻ ሰማዕታት የደረሰባቸውን መከራ መቀበል፣ ይሄ ደግሞ ደመ ሰማዕታት እንደ ጥምቀት አማናዊ ጥምቀት። ባሕረ እሳት እሱም ደግሞ ያኔ ጌታ በአካለ ነፍስ ወደ ሲኦል በወረደ ጊዜ ተንሱ ለጸሎት ብሎ የጸለየው ወይም ከእሱ ጋር በሲኦል አብረው ተግዘው ያሉትን ልጆቹን እውነተኛው ከዚህ ጨለማ ከዚህ ጥልቅ መከራ ከሲኦል የሚያወጣን አምላክ መጥቷልና ትንቢቱ ተፈጽሟል፣ ሱባኤውም ተፈጽሟል፣ ትንቢቱ ደርሷል፣ ተነሱ ብሎ አዳም ባለ ጊዜ በዚያውን ለጥምቀት ተቆጥሮላቸው ጌታ ከዚያ መከራ ወጥቷቸዋል። ይህ በቤተ ክርስቲያን ሊቃውንት አስተምሮ እንግዲህ አራቱ አማናውያን የተባሉ ነ ወደዚህኛው በሚስጥረ ስል ጥምቀት ውስጥ ሰው የራሱን ድርሻ የእግዚአብሔር ልጅነት
ያገኝበት ዘንድ ሁሌ ከእሱ ሕሊና መጥፋት የሌለባት ይቺ ጥምቀት ግን የልጅነት ጥምቀት አንዲት ናት። በብዙ ሃይማኖት ውስጥ በብዙ የሃይማኖት ስርዓት ውስጥ በብዙ የአምልኮት ስርዓት ውስጥ ጥምቀትን በስም የሚቀልዱ ካሉ በዚያ ሁሉ በተለያየ ስርዓት የምትፈጸም ጥምቀት የእግዚአብሔር ልጅነት የምታሰጥ ጥምቀት አለች። ከዚህ በፊትም ብለናል፣ አማኝ ካለ የሚታመን እግዚአብሔርም አንድ አምላክ ነው፣ የሚታመንም እሱ ብቻ ነው። እውነተኛ ሃይማኖት ካለም ሃይማኖት አንድ ነው። እውነተኛ ጥምቀት ካለችም ጥምቀት አንዲት ናት። እውነተኛ አማኝና ክርስቲያን ካለም የክርስትና ህይወትና እምነት ወይም የእምነት ጉዞ ቀጥተኛዋ መንገድ አንዲት ናት ማለት ነው። ለዚህ ነው በኤፌሶን 4:5 ላይ አንድ እግዚአብሔር፣ አንድ ሃይማኖትና አንዲት ጥምቀት እንዳለች የምናየው ማለት ነው። እንግዲህ ክርስቶስ በዕለተ ዓርብ መስቀል ላይ ሆኖ ሁሉም በየድርሻቸው የአይሁድን ፈቃድ ለመፈጸም የሚያምኑበትም የማያምኑበትም ምክረ አይሁድን ወይም የአይሁድን ሴራና አድማ ፈርተው የዚህ የአድማቸው ተባባሪ የሆኑ ብዙዎች ናቸውና በየሚችሉት ሁሉ በእሱ ላይ መከራ ያላደረሱ የዚህ የእሱ የሕማማተ መስቀሉ በእሱ ላይ በደረሰው መከራ ያልተሳተፈ ሰው የለምና በዚያን ጊዜ መስቀል ላይ ሆኖ እያለ በአምስት ቅንዋት ተቸንክሮ በራሱም ላይ ደግሞ የሾክ አክሊል ተጎንጉኖ ተደፍቶበት እየተዘባበቱበት መራራ ሐሞትም እየጠጣ ባለበት ሰዓት ደግሞ ጎኑን ቀኝ ጎኑ ማለት ነው በጦር የወጋ አንድ ሌላ ሰው አለና ከዚህ ከጎኑ የፈሰሰ ማየ ሕይወት አለ። ደምን ፈሷል፣ ውሃን ፈሷል። ስለዚህ ዛሬ በ40ና በ80 ቀን የእግዚአብሔር ልጅነት ለማግኘት ካህናት በእኛ ላይ ቅድም እንደተባለው የሚያፈሱት የጥምቀት ውሃ ወይም ማየ ጥምቀቱ ወይም በዚያ በተዘጋጀው ለጥምቀት ማየ ጥምቀቱ ውስጥ እንደ ብቅ ጥልቅ እያደረጉን ሶስት ጊዜ በአብ በወልድ መንፈስ ቅዱስ የሚያጠምቁን ያ ከጌታ ጎን የፈሰሰው አማናዊ ማየ ሕይወት ማየ ገቦው ነው ብለው በቃለ እግዚአብሔር በጸሎት አክብረውት ፍጹም አማናዊ በዕለተ ዓርብ ከጌታ ጎን የፈሰሰው ውሃ እንደሆነ በማመን ነው። ቅዱስ ቁርባን ተቀብለንም ዛሬ ምእመናን መጨረሻ ላይ ምንጠጣው ጸበል ማለት ነው። እሱ በዕለተ ዓርብ ከጌታ ከቀኝ ጎኑ የፈሰሰው ማየ ገቦው እንደሆነ እናምናለን። አዎ ካህኑ ውሃውን በጻሕል ወይም በሳህን አድርጎ መጽሐፈ ክርስትና ይደግምበታል፣ ስርዓተ ቅዳሴ ያደርስበታል። በፍጹም እምነት ውስጥ ሆኖ አህዱ አብ ቅዱስ፣ አህዱ ወልድ ቅዱስ፣ አህዱ ውእቱ መንፈስ ቅዱስ ብሎ ይባርከዋል። ያን ጊዜ ውሃው ተለውጦ ከጌታችን ከኢየሱስ ክርስቶስ ከቀኝ ጎኑ የፈሰሰውን የጎን ውሃ ይሆናል። በዚያም ተጠምቀን ከፍዳ እንነጻለን፣ ከዲያብሎስ ቁራኝነት እንላቀቃለን። ለዚህ ማስረጃው ሰው በክርስትናው ጥምቀት ከዲያብሎስ ቁራኝነት ለርኩሳን አጋንንትም ከመገዛት ፈጽሞ አርነት የወጣ ይሆናል በማለት አንዱ የቤተ ክርስቲያን አባት ሊቅ ሳዊሮስ የተባለው ዘምሱሙናይ ይነግረናል። ይህ ሳዊሮስ የተባለ በዚህ በሃይማኖተ አበው ካሉት ሊቃውንትም የቤተ ክርስቲያን ታላላቅ አባቶች የሚባል ብዙዎቹም በስም በደንብ አድርገን ስላልጠገብናቸው ሰምተን ስለማናውቅ ነው። ተሰውሮ ስለ ነገረ መለኮት፣ ስለ ነገረ ስላሴ፣ ስለ ነገረ ጥምቀት ሁሉ ብዙ የተናገሩ እና ይህ ሳዊሮስ እስሙ ላይ የተባለው ነው። ይህን ምስጢር ነው። ያን ጊዜ በዚያ በክርስቶስ ጎን በፈሰሰው ማየ ገቦ በተጠመነ ጊዜ ያን ጊዜ እኛ ዲያብሎስ ሁለተኛ በእኛ ላይ ስልጣን እንዳይኖረው የእሱ ተገዦች እንዳይሆን እንዳይቆራኘን ከርኩሳን መናፍስት ሁሉ ተለይተን የመኖር ስልጣን እንዲነገረን አዎ ፈጽሞ አርነት የወጣ እንደሆነ ያደርገናል ብሏል። በቃ ይሄ ነው እንግዲህ ስለ ጥምቀት ስናነሳ ምስጢረ ጥምቀትን ማን መሰረተ ማን ፈቀደ ለሚለው ሁላችንም የምናውቀው ነገር ነው።
የምስጢረ ጥምቀት መስራቹ ባለቤቱ ራሱ ጌታችን ኢየሱስ ክርስቶስ በሰላሳ ዘመኑ በባሕረ ዮርዳኖስ በማየ ዮርዳኖስ በዮሐንስ ተጠመቀ። ሰው ሁሉ ይድን ዘንድ ዳግመኛም ይወለድ ዘንድ መጠመቅ እንዳለበት ተናገረ። እንግዲህ ከውሃና ከመንፈስ ተወለዱ ብሎናል አይደል? ከውሃና ከመንፈስ ተወለዱ ብሎናል። መቼም ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ነው ይሄን ያለ። ከውሃና የሚያገኝ መሆኑ ጌታ እውነት እውነት እላችኋለሁ ከሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት አይገባም ብሎና እንግዲህ በዮሐንስ ወንጌል ምዕራፍ 3 ከቁጥር 3 ጀምሮ እስከ 6 እንግዲህ ከጌታችን ከኢየሱስ ክርስቶስ ከራሱ ትምህርት እንደ የምንማረው በውሃ የሚደረገው የጥምቀት ስርዓት የስላሴ ልጆች ሁነን እንወለዳለን። ክብርና ምስጋና ለእግዚአብሔር ለእሱ ለአምላካችንና ከውሃና ከመንፈስ ጌታም ራሱ እንግዲህ ስርዓተ ጥምቀቱን ሲመሰርት የሚታየው ውሃ ፈሳሽ ውሃ በተፈጥሮ እሱ የሰጠን ውሃ ነው። ማየ ዮርዳኖስ እንግዲህ በዚያ ሀገር የሚኖሩ ሁሉ የሚታጠቡበት የሚጠጡት ከብቶች ሁሉ የሚጠጡት ነው። እሱ ግን አስቀድሞ ምሳሌ መስቦ ነበር፣ አስቀድሞ ትንቢት አናግሮ ነበር። እሱን ለመፈጸም መጥቶ በማየ ዮርዳኖስ ሰዎች ሁሉ በነፃነት ማንም ሳይከለክላቸው ያንን የሚታጠቡበትን የሚገለገሉበትን ውሃ ለጥምቀት መረጠና ጥምቀታችሁ በውሃ ሲል እሱ ወደ ውሃ ገብቶ ያውም በፍጡር እጅ በዮሐንስ እጅ ሲጠመቅ እግዚአብሔር አብም እግዚአብሔር መንፈስ ቅዱስ ያለመለየት አንድ ስለሆኑ ያኛው እግዚአብሔር አብ አባቱ የባሕርይ አባቱ በደመና ሆኖ ድምፁን አሰምቶ የምወደው ልጅ ይሄ ነው እሱን ስሙት አለ። ደግሞ መንፈስ ቅዱስ በአምሳለ ርግብ መጥቶ ቁጭ አለ። ስለዚህ መንፈስ ቅዱስ የእግዚአብሔር ልጅ እንድንሆን የስላሴ ልጆች መሆናቸው የምናረጋግጥበት ስለሆነ ከውሃና ከመንፈስ ሲል እንግዲህ ሰው ስንጠመቅ መንፈስ ቅዱስ መጥቶ የእግዚአብሔር ልጅ መሆናችን ያረጋግጣል። እንደገና ደግሞ ለእግዚአብሔር ልጅ የምንሆንበትን ጥምቀት በውሃ ይፈጸማል ማለት ነው። ለአዲስ ቅዱስ ጳውሎስ ለቲቶ ለወዳጁ የበላከው መልእክት ላይ ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደድ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም ይላል ቲቶ ምዕራፍ 3 ቁጥር 5 ላይ። ማለት ለአዲስ ልደት በሚሆን መታጠብ ማለቱ ጥምቀትን ማለቱ መሆኑን የተረጋገጠ ነው። እንዲሁም ለኤፌሶን ክርስቲያኖች ሐዋርያው ቅዱስ ጳውሎስ በጻፈው መልእክቱ በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ በማለት በጥምቀት አማካኝነት ምዕመናን መንጻታቸውንና መቀደሳቸውን አስተምሯል። የኤፌሶን መልእክት ምዕራፍ 5 ቁጥር 26 ላይ ነው። እንግዲህ ስለዚህ ጥምቀት እንዲህ እያለ በእሱ የተመሰረተው ጥምቀት የእግዚአብሔር ልጅ የምንሆንበት ጥምቀት ሰፋ ያለ ምስጢር ያለበት ስለሆነ በማን ስም መጠመቅ እንዳለብን ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ አስተምሯል። ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው ብሎ ማቴዎስ 28 19 በምን ስም መጠመቅ አለበት ሰው ማለት ነው? የእግዚአብሔር ልጅ ለመሆን እኛ ስንጠመቅ በአርባና በሰማንያ ቀን በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው ብሎ እንዳስተማረ ሁሉ ይሄ የማጥመቅ ስልጣን የተሰጣቸው አባቶቻችን እንግዲህ በአብ በወልድ በመንፈስ ቅዱስ አጥምቀው የእግዚአብሔር ልጅ ያደርጉናል። ለዚህ ነው ይህን መሰረት በማድረግ ኦርቶዶክሳዊት ቤተክርስቲያን ሁሌ ማንኛውም ወደ እግዚአብሔር ልጅነት የመጣውን ሰው የእግዚአብሔር ልጅ ይሆን ዘንድ በአብ በወልድ በመንፈስ ቅዱስ ታጠምቃለች። በክርስቶስ ስም ብቻ ማጥመቅ አለብን የሚሉ ክፍሎች ይሰማሉ። እንግዲህ የተለያየ የእድሜ ገደብ ያላቸው ሰዎች በተሰጣቸው በጎ ፈቃድ በደረሳቸው መለኮታዊ ጥሪ
በየእድሜ ክልላቸው እውነቱን በተረዱ በሰሙ ጊዜ መጥተው የመጠመቅ መብት ቢኖራቸውም መደበኛ የማጥመቅ የእድሜ ገደብ ግን ወንድ ልጅ በአርባ ቀኑ በተወለደ ማለት ነው፣ ሴት ልጅ በሰማንያ ቀኗ ነው። አዎ። ነገር ግን ሌሎቹም ከአርባ ቀንና ከሰማንያ ቀን ውጭ በሆነ የእድሜ ክልል እስከ መጨረሻው ነፍሳቸው ከስጋቸው እስከተለየችበት ጊዜ ድረስ እውነቱን በተረዱ ጊዜ እግዚአብሔር መንፈስ በቃኛቸው ጊዜ እውነተኛው መለኮታዊ ጥሪ በደረሳቸው ጊዜ የመጠመቅ መብት አላቸው። ያ ዋናውን እግዚአብሔር ላደለው ቤተሰቦቻችን፣ ወላጆቻችን በትክክለኛው ቀጥተኛ ሃይማኖት እውነተኛዋ የክርስትና ጥምቀት በምትሰጥባት ቤተክርስቲያን የሚኖሩ ከሆኑ የበግ ልጅ በግ ስለሆነ እውነተኛ አማኝ ካለ የአማኞች ልጆች አማኞች ናቸውና የተለየ መርገም የተለየ ፍዳና መሰናክል ገጥሞን ካልሆነ በስተቀር መቼስ የክርስቲያን ልጅ ክርስቲያን ነው። ሌላ ምንም የሚጠበቅ ነገር የለም። ክርስቲያን ወልዶ ያሳደገው ልጅ ያኔ በአርባና በሰማንያ ቀን የማጥመቅም አምጥቶ ወደ ቤተክርስቲያን እግዚአብሔር ልጅ ማድረግም ስልጣኑም መብቱም ከምንም አንጻር የወላጆችና የቤተክርስቲያን የአባቶች ነው። በጊዜው በዕለቱ መጥተው ባያጠምቁ እግዚአብሔር ልጅ ባያደርጉ ካህኑ ራሱ ለምን ብሎ ንስሐ ልጆቹን ይጠይቃል። ኃላፊነቱ በጎችን ጠብቅ የተባለው ለሱ ስለሆነ ማለት ነው። እንግዲህ ይሄ መሰረታዊ የስርዓተ ጥምቀቱ የማጥመቂያ ወይ የጥምቀቱ አፈጻጸም ነው። በአብ በወልድ በመንፈስ ቅዱስ በአዲስ ኪዳን እንግዲህ ሰው ሁሉ የመጣውን ክርስቶስን ሩቅ ሲያደገው የሚያስቡ ካዲ በክደትና በንፍቅና ያሉ ሰዎች ያስቡ ስለነበረ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ፣ እግዚአብሔር ወልድ ኢየሱስ ክርስቶስ ነውና እሱን ከጠራን አብም መንፈስ ቅዱስም ከእሱ ጋር አሉና ሐዋርያት ደግሞ በበዓለ ሃምሳ መንፈስ ቅዱስ ወርዶላቸው 72 ቋንቋ በተናገሩ ጊዜ በእነሱ ስብከት በእነሱ ትምህርት ብዙዎቹ አምነው ምን እናድርግ ባሉ ጊዜ ንስሐ ግቡ ነው እና በኢየሱስ ክርስቶስ ስም ተጠመቁ ብለው እንዳጠመቋቸው እንመለከታለን። አዎ፣ ይህ ታላቅ የጥምቀት ምስጢር ነው። የጥምቀት ምስጢር ነው። ተጠመቁ፣ በኢየሱስ ክርስቶስ ስም ተጠመቁ። ስለዚህ በኢየሱስ ክርስቶስ ስም መጠመቅ ማለት በአብ በወልድ በመንፈስ ቅዱስ ስም መጠመቅ ማለት ነው። በአብ በመንፈስ ክርስቶስ በአብ በወልድ በመንፈስ ቅዱስ ስም መጠመቅ ማለት በኢየሱስ ክርስቶስ ስም መጠመቅ ማለት ነው። አዎ፣ ምክንያቱም ያለመለየት ህልዋን ናቸው። እግዚአብሔር አብም እግዚአብሔር መንፈስ ቅዱስም ኢየሱስ ክርስቶስ መባል ገንዘቡ ያደረሰ ከድንግል ማርያም በተዋህደው በለበሰው ስጋ የተባለው እግዚአብሔር ወልድ ነውና ያለመለየት አንድ ናቸውና በሁለቱም ስም ብንጠመቅ በአብ በወልድ በመንፈስ ቅዱስ ስም እንደተጠመቅነን ወይም በኢየሱስ ክርስቶስ ስም እንደተጠመቅነን የእግዚአብሔር ልጅም እንደሆነን እናረጋግጣለን እና በጥምቀት ያው አዲስ ህይወት እናገኛለን። ይህንን በጥምቀት የምናገኘውን አዲስ ህይወት በዚህ አይነት ነው። ስለዚህ ሐዋርያት ያኔ እነዚህን በእድሜ ደረጃ ትላልቅ የሆኑትን ሰዎች እንዲጠመቁ በዘመኑ አንድን ያን 30 ዓመት 50 ዓመት 60 ዓመት የሆነውን ሰው እንግዲህ እንደገና የአርባ ቀን የሰማንያ ቀን ልጅ አድርገው ዳግም ወደ እናቱ ማህፀን ገብቶ እንዲወለድ ማድረግ ከቶ በስነ ተፈጥሮ የማይቻል ነገር ስለሆነ እንግዲህ ትልቁ የሚያስፈልገውና የሚሆነው ነገር የሚጠብቁትም ትልቅ እድል ፈንታም የእግዚአብሔር ልጅ መሆንን ነውና ያኔ በየእድሜ ደረጃቸው አምነው ወደ እነሱ የመጡትን እንዲሁ አምናችኋል፣ ዝም ብላችሁ መደድ የሆናችሁ ኑሩ፣ በማይበሩ በጉባኤው ብቻ በስታችሁ ተሰብስባችሁ ትእዛዛችን እየጠበቃችሁ ክርስቲያን ሆናችኋል አሉ። ክርስቲያን ለመሆን የእግዚአብሔር ልጅ መሆን ያስፈልጋል፣ ያ ደግሞ የሚፈጸመው በጥምቀት ነው ብለው አጥምቀዋል። ከዚያም በኋላ በተለያየ ጊዜ ማይበረ እስጢፋኖስንም የቆርኔሌዎስም ቤተሰቦች እንግዲህ በተለያየ እድሜ ከህፃናት ጀምሮ እስከምን ማለት ነው ሐዋርያት እንዳጠመቁ እንመለከታለን። አዎ፣ እንዳጠመቁ እንመለከታለን።
አዎ ምክንያቱም አንተ ከአርባ ቀን አልፎሃል፣ አንቺ ደግሞ ከሰማንያ ቀን አልፎሻል። ስለዚህ ምንም ማድረግ አንችልም፣ ለአንተ ቤተ ክርስቲያን ጥምቀት የላትም ብለው የማጥመቅ ኃላፊነት ስልጣን የተሰጣቸው አባቶቻችን አይከለክሉምና እንዲያውም ዛሬ ስርዓተ ጥምቀትን ምስጢረ ጥምቀትን የሚያፋልሱና የሚቃወሙ ሰዎች በአርባና በሰማንያ ቀን መጠመቅን ሁሉ የሚቃወሙ መናፍቃን እነሱ እንደ ጌታ ልክ በሰላሳ ዘመናችን መጠመቅ አለብን ብለው የሚያስቡት የስህተት መንገድ የሚታየው ጉሉ ስህተታቸው አንደኛ እኛ የልጅነት ጥምቀት እንጂ የጌታን ጥምቀት አንጠመቅም። ጥምቀታችን ከጌታ ጥምቀት ጋር ማስተካከል ትዕቢትም ነው፣ ራስን ደግሞ የባሕርይ አምላክ እንደማድረግም ነው። እንደገና ዓላማው የእሱ ጥምቀት የካሳ ጥምቀት ነው፣ የቤዛነት ጥምቀት ነው እኛን ለማዳን እንጂ እሱ ሊከብርበት ልጅነት ያገኝበት አይደለ። አምላክ ነው እኛን ልጆቹ እንድንሆን በሱ ስሙ እንድንጠመቅ አዘዘ እንጂ እሱ ጥምቀት ለእሱ የካሳና የቤዛነት እንጂ የማይደገመው ጥምቀቱ አንድ ጊዜ ይህን ፈጽሞ አደረገው። ልክ እንደ ሞቱ እንደ ስቅለቱ ማለት ነው፣ እንደ ትንሣኤው እንደ እርገቱ ሁሉ አንድ ጊዜ ፈጽሞ አደረገው። በስጋ ዘመን ወይም ስጋን ተዋህዶ በዚህ ምድር ባለበት ጊዜ ከፈጸማቸው ለቤዛነት እኛን ለማዳን ከፈጸማቸው አገልግሎቶች አንዱ ዋናው ይሄ ስርዓተ ጥምቀቱ። ይህን ባይገልጥልን፣ ይህንን አርአያ ምሳሌ ባይሆነን ኑሮ፣ ለእኛ ለልጅነት ጥምቀት ባያስተምረን ኑሮ ጠፍተን በቀረንም ነበር ማለት ነው። ስለዚህ እነሱ ጥምቀቱን ጥምቀታቸውን ከጌታ ጥምቀት ጋር ማጎ በሁለተኛ ደረጃ እስከ ሰላሳ ዘመን ወይም ደግሞ ራሳችን አውቀን ያመነ የተጠመቀ ይድናል። ይሄ በግልጽ ነው፣ ያመነ የተጠመቀ ይድናል። በአርባ ቀን በሰማንያ ቀን ለሚጠመቁ ልጆቹ እምነትም አለ ድነትም አለ። ያመነ የተጠመቀ ይድናል፣ ጥምቀትም ተፈጽሟል፣ እምነትም አለ። በማን በኩል? ኃላፊነቱን በወሰዱ በቤተሰብ ኃላፊነቱን በወሰዱ በቤተ ክርስቲያን አባቶች መምህራን። ስለዚህ እጣቱን ይዘው እኮ ነው እሱ የሚጸልየውን ጸሎት ሃይማኖት ጸልየውለት ኃላፊነት ወስደው ነገም ከወዴ በየዕድሜ ደረጃው ስለ ሃይማኖቱ ስለ ክርስትና ማወቅ የሚገባውን ነገር ሁሉ ልናስተምር ቃል ገብተናል፣ ኃላፊነቱን ወስደናል። የዚያ መንጋ ጠባቂ እኛ ነን። ካሁን በኋላ ተኩላ ቢወስደው፣ ነጣቂ ቢወስደው፣ መናፍቅ ከሃዲ ቢያስተው ኃላፊነቱ እኛ ነው ብለው ልክ ወንጌሉ እንደተናገረው እንጂ እንዲያውም ትልቁ ክህደትና ስህተት የነሱ ነው። እድሜውን በኪሱ ቋጥሮ የለም። ዛሬ እንኳን ሌላ ቤተ ክርስቲያናችን ከአርባ ቀን በፊት ከሰማንያ ቀን በፊት ሞት የሚያሰጋው ነገር ቢመጣ ወደ ቤተ ክርስቲያን ይወሰዱና የእግዚአብሔር ልጅነት ይስጡት። በፍትሐ ነገሥቱ ተወስኗል ማለት ነው። ከዚህ አንጻር እንግዲህ ከጌታ ጋር ለመወዳደር የሚፈልጉ ሰዎች በአርባ በሰማንያ ቀን ሰው ሊያምን አይችልም፣ ሊማር አይችልም፣ ሊረዳ አይችልም ብለው የሚሉት ትልቅ የሆነ ማሰናከያ ያገኘን ብለው ለትናንሾቹ ላልበሰሉት ለየዋሃኑ ስህተት ይሆኗቸዋል፣ ውድቀት ይሆኗቸዋል። በደንብ ደግሞ ለተረዳ ሰው ስታስቡት ይሄ ነው። ሐዋርያትም አጥምቀዋል ሕፃናትን ጭምር። ያኔ ገና ወደ አዲስ ኪዳን ሰውን ሁሉ በትምህርት የሚያመጡበት በኢየሱስ ክርስቶስ የሚመሰምኑበት ኢየሱስ ክርስቶስ የባሕርይ አምላክ እንደሆነ እንደ ፈሪሳውያን፣ እንደ ሰዱቃውያን፣ እንደ ማኅበረ አይሁድ የሚቃወሙት ሰዎች ሁሉ እውነቱን እያስረዱ የባሕርይ አምላክነቱን እየገለጹላቸው እያሳመኑ በየእድሜ ደረጃው ሕፃናትን ጨምሮ አጥምቀዋል። ከዚያ በኋላ ደግሞ አባቶቻችን በቅድስት ቤተ ክርስቲያን ስርዓተ ጥምቀት እንዴት መፈጸም እንዳለበት፣ እንዴት ሰዎች የዚያ ልጅነት ማግኘት እንዳለባቸው ቋሚ ሕግና ስርዓት አደረጉ። የአማኞች በኦርቶዶክሳዊ ተዋህዶ ሃይማኖት ውስጥ የሚኖሩ ቋሚ ክርስቲያኖች ልጆቻቸውን በአርባ በሰማንያ ቀን ማጥመቅ እንዳለበት ከዚህ ጀምሮ ከእግዚአብሔር በረከትና ጸጋ ከዚያ ልጅነት እንዳይለዩ በዚህ የእድሜ ገደብ ያን ጊዜ የወለደች እናት እስከ አርባ ቀን ድረስ ወደ ቤተክርስቲያን የማትሄድበት ምክንያት እንዳለ እንዴት እንደቀመሩት፣ እንደገና ደግሞ ሴት ልጅ የወለደች እናትም እስከ ሰማንያ ቀን ድረስ ካላት የሴትነት ባህሪዋ ወደ ቤተክርስቲያን የማያቀርባት ምክንያት ይገለጻል ተብሎ መጽሐፍ ስለሚሉ በዚህ መሰረት እስከዚህ ቀን ድረስ ይቆያሉ በቤታቸው። ከዚያን በኋላ ግን በአርባና በሰማንያ ቀን ልጆቻቸውን ወደ ቤተክርስቲያን አምጥተው የዚህ ልጅ ያደርጋሉ።
በኢየሱስ ክርስቶስም ወይም በአብ በወልድ በመንፈስ ቅዱስ እንዲጠመቁና እግዚአብሔር ልጆች እንዲሆኑ ያደርጓቸዋል። ስለዚህ ጠያቂያችን ጥምቀት አንዲት ናት። ጥምቀትን የመሰረተ ባለቤቱ ኢየሱስ ክርስቶስ ነው። አዎ 318ቱ ሊቃውንት በሃይማኖት አበው ሃይማኖታቸው የቀናላቸው 318ቱ ሊቃውንት ኃጢአትን በምታስሪ በአንዲት ጥምቀት እናምናለን ብለው አስተምረዋል። በጸሎተ ሃይማኖት የምናገኘው በዚህ የተነሳ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያናችን አንድ ጊዜ ያጠመቀችውን ደግማ አታጠምቅምና ጥምቀት አይደገምም። ስጋዊ ልደትም መንፈሳዊ ልደትም አይደገምም። በስጋ ልደት ከአባታችን ከእናታችን አንድ ጊዜ ከተወለድን ሁለተኛ መወለድ አንችል። ምንም ያህል ቢያስፈልገን እንኳን አስፈላጊ ሆኖ ብናገኘው በአጋጣሚ ሆኖ መቼስ እንዲህ ብሎ ማሰብ እንደገና ደግመን በስጋ መወለዳችን ለምን እንደሚጠቅመን የተረዳነውና የፈለገው ነገር ቢኖርም እንኳን ሁለተኛ ወደ እናት ማኅፀን ገብቶ ለዚህም ነው ሁለተኛ መወለድ ያስፈልግሃል ሲለው ጌታችን ኢየሱስ ክርስቶስ ኒቆዲሞስን እንዴት ነው ሁለተኛ መወለድ የስጋ ልደት ነውና የገባው ያስታወሰው ሁለተኛ ወደ እናት ማኅፀን ገብቶ ጽንስ ሆኖ 9 ወር ከ5 ቀን በእናት ማኅፀን ቆይቶ መወለድ እንዴት ይቻላል? ጌታ ግን ያለው ሁለተኛ ልደት ያለው የመጀመሪያውን ልደት አዳም አስወስዶት ነበርና የመጀመሪያው የዚህ ልጅነታችን ተወስዶ ነበርና አሁን ደግሞ ክርስቶስ ስለኛ ተጠመቀና ካሳ ከፈለልን። ስለኛ መከራ ተቀበለ ካሳ ከፈለ። ስለኛ 3 መዓልት 3 ሌሊት በመቃብር አደረ ካሳ ከፈለልን። በዚህ ያነ ልጅነታችን እንዲመለስ እሱ ፈቀደ። ስለዚህ ዳግም ያለው ጌታችን ኢየሱስ ክርስቶስ ለዚህ ያለ መጀመሪያው ላስወሰድነው ልጅነት እንጂ እንደገና ወደ እናት ማኅፀን። ስለዚህ ጥምቀት ግን እውነተኛው አማናዊት የአዲስ ኪዳን ጥምቀት አትደገምም። አንድ ጊዜ ትጠመቃለች። እቺ ጥምቀት ማለት ነው የልጅነት ጥምቀት አንዲት ናት። ጠያቂያችንን ሁላችሁ መባል ግን በአዲስ ኪዳን ጥምቀት ስንት ናቸው ተብለን ብንናገር፣ አንደኛ የጌታ ጥምቀት ለእኛ ቤዛነትና ካሳ የከፈለበት የጌታ ጥምቀት፣ ሁለተኛ እኛ ልጅነት የምናገኝበት የልጅነት ጥምቀት፣ ሶስተኛዋ ደግሞ የንስሐ ጥምቀት። ዛሬ በተለያየ ምክንያት ደዌ አድሮብን ርኩሳን መናፍስት እያሰቃዩን ኃጢአት ሰርተን በድለን ክፉ ነገር ፈጽመን ወደ ቤተ ክርስቲያን አባቶቻችን መጥተን እንጠመቃት የንስሐ በየገዳሙ ቅዱስ ጸበሉ ባለበት ሁሉ ቦታ እየሄደ የምንጠመቀው የንስሐ ጥምቀት። ይህን አድርገን በአዲስ ኪዳን መናገር እንችላለን። አሁን ከሰባቱ ምስጢራተ ቤተ ክርስቲያን አንዱ ምስጢረ ቀንዲል ነው። እንግዲህ ይህ የጻድቅ ሰው ጸሎት እጅግ በስራዋ ኃይል ታደርጋለች ነው። ህሙማን ሁሉ ትፈውሳለች፣ ድውይ ትፈውሳለች ና ቅዱስ ያይቆ። በዚህ መሰረት የቤተ ክርስቲያን አባቶቻችን አንዳንድ ጊዜ በሰው ላይ የማይደርስ ነገር የለምና ደዌ ባደረብን ጊዜ ርኩሳን መናፍስት እያስጮሁም ሊሆን ይችላል፣ በስውርም ሆነው ሊሆን ይችላል የሚያሰቃዩን፣ እንጠመቃለን። እንደገና ራሳችን ደግሞ ሆን ብለን ኃጢአት ሰርተን በድለን ለቄደር ጥምቀት ለንስሐ ጥምቀት የሚያበቃ ኃጢአት በፈጸመ ጊዜ የምንጠመቀው። አጠቃላይ ግን ለመንፈሳዊ ሕይወታችን ደህንነታችን ብለን በራሳችን ፈቃድ መቼስ የእግዚአብሔር ስም የተጠራበት የተጸለየበት ጸበል ቅዱስ ነውና ለሕይወታችን እጅግ አስፈላጊ ነውና ዕለት ዕለት ከመከራ ከርኩስ መንፈስ ሁሉ ይጠብቀናልና በራሳችን ፈቃድ ፕሮግራም ይዘን የምንጠመቀው ጥምቀት አለ፣ የንስሐ ጥምቀት ነው። እነዚህ የጌታ ጥምቀት፣ የልጅነት ጥምቀት እና የንስሐ ጥምቀት ብለን ልናይ እንችላለን። ከዚህ አንጻር እንግዲህ በዚህ ፕሮግራማችን ጥያቄ ስለ ስርዓተ ጥምቀት ወይም ስለ ምስጢረ ጥምቀት ላቀረቡልን ጥያቄ መነሻ ይሆን ዘንድ ወይም ደግሞ ለጥያቄው ምላሽ ይሆን ዘንድ ይህንን የስርዓተ ጥምቀት እንደው አልፎ አልፎ ከተነሳ ይቀር ለጠቅላላ እውቀትም ይሆን ብዙዎቻችን ስለ ምስጢረ ጥምቀት የማናቀው ይበዛልና እሱንም ለማስረዳት ያህል እንግዲህ ይህን ያህል ከገለጽንን ከዚህ የሚሰፋውና የሚበልጠውን እንግዲህ ሌላ ጊዜ እንነጋገራለን። ጌታ በሰላሳ ዘመኑ ለምን ተጠመቀ? በደ ዮሐንስ በፍጡር እጅ ለምን ተጠመቀ? ለምን በውሃ ተጠመቀ?
እንደዚህ እንደዚህ ያሉ ብዙ ምክንያቶችን ምስጢረ ጥምቀት በጌታ ጥምቀትና በእኛ የልጅነት ጥምቀት ስናየው በጣም ሰፊ ትምህርት ያለው ስለሆነ በማቴዎስ ወንጌል ምዕራፍ 3 ከቁጥር 13 ጀምሮ ያለውንና በዮሐንስ ወንጌል ምዕራፍ 1 ከቁጥር 29 ጀምሮ ያለውን የጌታን የጥምቀት ሁኔታ ስናይ በጣም ሰፊ ትምህርት ያለው ሆኖ ለዚህ ለጠያቂያችን ግን ከበቂ በላይ አሁን ያብራራነው መልስ ነውና ሁላችሁም ይህንን የተሰጠውን ምክርና ስለ ምስጢረ ጥምቀት ያብራራነውን ትምህርት ሁሉ ተከተላላቸው እንድትረዱት እንድትጠቀሙበት በድጋሚ እግዚአብሔር ስም አደራላችኋለሁ። ስለ ምስጢረ ጥምቀት ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ ይመስገን፣ አሜን።